ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን እንዴት ናችሁ ሁሉ ሰላም ሁሉ መልካም ከኛ ጋር ሁሉ ሰላም ነው ዛሬ በአዲስ ፕሮግራም አዲስ ነገር ይጀላችሁ ቀርብ ያለሁ እሱም እንግዲህ ኤፍኤስአር የጭነት መኪኖች ማለት ነው ሶስት አይነት መኪኖች የኦባማ ጋቢና ኤፍኤስአር የቻይና ሲኖ ኤፍኤስአር ና በቅርቡ ወደ ሀገራችን የገባው አዲሱ ፉቶን ኤፍኤስአር የጭነት መኪና መረጃን ወደ እናንተ ላቀርብላችሁ ወድጃለሁ እንደሚታወቀው እነዚህ ተሽከርካሪዎች እጅግ ለስራ ተወዳጅ የሆኑ ብዙዎቻችሁ እንደምትወዳቸውም ተስፋ አደርጋለሁ እንግዲህ ብዙዎቻችሁ በተለይም ደግሞ በሰው ሀገር ያላችሁ እንደዚህ አይነት ተሽከርካሪዎችን ገዝታችሁ ወደ ስራ ማስገባት የምትፈልጓላችሁ በተጨማሪም ደግሞ ይህንን መረጃ ሰምታችሁ ወደፊት መግዛት የምትፈልጉ አላማ ያደረጋችሁ ትኖራላችሁ በነገራችን ላይ እነዚህ መኪኖች ስንት እየተሸጡ እንደሆነ እና ስፖንዳ ለማሰራት የሚፈጅባቸውን እንዲሁም ቦሎና ታርጋ ያለውን የዋጋ መረጃ የምነግራችሁ ይሆናል እንዲሁም በስንት አመተ ምህረት ተመርተው ለሽያጭ እንደመጡ ያለውን ዝርዝር መረጃም የማሳውቃችሁ ሲሆን ይህንም ፕሮግራም እስከ መጨረሻው ድረስ ላይክ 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 እያደረጋችሁ እንድትከታተሉ እንጋብዛለን እንዲሁም ለዚህ ቻናል አዲስ ከሆናቸው ሰብስክራይብ እያደረጋችሁ ጥልዩቲዩብን እንድትቀላቀሉ በአክብሮት እየጋበዝን በዚህ ቻናል እንደሚታወቀው አዳዲስና ያገለገሉ መኪኖች መረጃ የሚቀርብበት እንዲሁም የሞተር ሳይክል እና የባጃጅ ዋጋ በተጨማሪም አልፎ አልፎ የቤት ዋጋ ዝርዝር መረጃ በፕሮግራሙ መሰረት ወደ እናንተ በማድረስ የሚታወቅ የዩትዩብ ቻናል ነው ስለሆነም የእናንተ ከጎናችን መሆን ለእኛ ጥንካሬ ይሰጠናል እናም ከጎናችን እንድትሆኑ ስንል በአክብሮት እየጠየቅ ናችሁ በቀጥታ ወደ ፕሮግራማችን የምናመራ ይሆናል FSR የጭነት መኪና አሁን ባለንበት ወይንም ባያዝነወር በመዲናችን አዲስ አበባ ስንት እየት የሚለውን መረጃ የማቀርብላቸው ይሆናል እስኪ በመጀመሪያ ደረጃ የኦባማ ጋቢና FSRን መረጃ እናሳውቃችሁ እና ወደ ሌሎቹ ማለትም የቻይና FSRና ወደ ሀገራችን የገባው አዲሱ ፉቶን FSR መረጃ የምናመራ ይሆናል ኦባማ ጋቢና ኤፍኤስአር በጣም ተወዳጅ ና ጠንካራ የብዙዎች ምርጫ መሆኑ ይታወቃል ባይዘዌ ይህ መኪና ናሽናል ኤፍኤስአር ሽያጭ ከቆመበት ወራቶች ጀምሮ ተወዳጅነትን በማግኘት ከለትዕለት ዋጋው ጣራ በመንካት ግንባር ቀደም የሆነ ድንቅ መኪና ነው በእርግጥ በጥንካሬም ሆነ በአገልግሎት ደረጃ የናሽናልን ቦታ የተካ ድንቅ የስራ መኪና ነው የተገጠመለት ሞተርም እንግዲህ ዘይቱን እና የሚፈልገው ነገር በአግባቡ ከተከታተሉት ለብዙ አመታት ሞተር ሳይፈታ ገቢያችንን ከፍ አድርጎ የሚቆይ መሆኑ የተመሰከረለት እጅግ በጣም ጠንካራ መኪና ነው በመሆኑም ይህ መኪና በመዲናችን አዲስ አበባ በ2023 ሞዴል ለሽያጭ ቀርቦ አሁን እየተሸጠ ያለበት ዋጋ 7 ሚሊዮን 6 600 ሺህ ሽብር እንደሆነ ከመሸጫ ቦታ ላይ ያገኘነው መረጃ ያመለክታል ነገር ግን ውድ ቻናል የቤተሰቦች ማውቅ ያለባቸው ነገር ይህ ዋጋ 7 ሚሊዮን 600 ሺህ ብር የመኪናው ብቻ ፓወሩን መግዣንጂ ለታርጋ እንዲሁም ለስፖንዳ ማሰሪያ ራሱን የቻለ ወጪ አለው የሱን ደግሞ እዚሁ ላይ የማስቃኛችሁ ይሆናል እንግዲህ የተለያዩ አይነት ስፖንዳ ማሰሪያ ቦታዎች በመዲናችን አዲስ አበባ ከአስር በላይ ታዋቂ እስፖንዳ ማሰሪያ ቦታዎች አሉ ነገር ግን ተወዳጅና በጣም ተፈላጊ የሆነው ብዙ ጊዜ የምናገረው የሻሸመኔ እስፖንዳ በተለይ ለአይሱዚ ኦባማዎች በጣም ያማረ መኪና የሚያደርጋቸው የሻሸመኔው እስፖንዳ ነው በሂሳብ ደረጃ ጠቅለል አድርገን ለስፖንዳ ማሰሪያ ብላችሁ በታሳቢነት እንድትይዙ ለኤፍኤስአር መኪና ስፖንዳ ማሰሪያ ከ27 ብር እስከ ሰ0ሺ ብር ብላችሁ ታሳቢ ታደርጋ ታደርጋላችሁ እንዲሁም ለታርጋና ለቦሎ ለሶስተኛ ወገን ደግሞ 1ቶ 180 ሺህ ብር ብላችሁ ታሳቢ ማድረግ ይኖርባቸዋል ስለሆነም ጠቅላላ ለስፖንዳና ለታርጋ እንዲሁም ለፕሮሰስ ማስጨረሻ ቢያንስ 500 ሺህ ብር እንደሚያስፈልጋችሁ ከግምት ውስጥ ማስገባት ይኖርባቸዋል የኦባማ ጋቢና ኤፍኤስአር ዋጋ መረጃ እና ለስፖንዳ ማሰሪያ ለታርጋ ለቦሎ ታሳቢ ማድረግ ያለባችሁን የዋጋ መረጃ ካሳወቋችሁ አሁን ደግሞ ወደ ቻይና ኤፍኤስአር ዋጋ መረጃ አመራለሁ የቻይና ወይም ሲኖ ኤፍኤስአር እንደሚታወቀው በሀገራችን ኢትዮጵያ ካሉ የጭነት ኤፍኤስአር መኪኖች በዋጋ ደረጃ ርካሹን ቦታ የሚይዝ መኪና ነው ስለ መኪናው አንዳንድ ጥናቶች እንደሚያሳዩት ከሆነ የመኪናውን ደረጃ የሚወርዱ ብዙ ነገር እንዳሉት ይነገራል እኛም በጥቂቱ ቢሆንም ልናሳውቃችሁ ወደናል የዚህ መኪና ብዙ ጊዜ ባለሙያዎች በሞተሩ ዙሪያ ሀሳባቸውን ሲያንሸራሽሩ ይታያሉ በሌላ በኩል ደግሞ በርከት ያሉ እቃዎችን ተሸክሞ እንደ ልብ እንደማሄድ አቀበት ላይ የመድከም ቶሎ የሞተር ሰርቪስ ጊዜ መጠየቁ ከመኪናው ችግሮች ውስጥ ጎልተው የሚታዩ ናቸው በእርግጥ አንድ ተሽከርካሪ የመኪና ዋጋ ጻራ በነካበት በዚህ ወቅት ከሌሎች መኪናዎች የተለየ የዋጋ መውረድ ከታየበት የሆነ ችግር እንዳለው ማንም መገመት የሚያቅተው ነገር አይሆንም ያም ሆነ ይህ እኛ መረጃ ሰጭ እንደ መጠን በጣም ቆንጆ ጠንካራ መኪና ነው ግዙት ብለን የሌለውን ሰተን እናንተን መገፋፋት አንፈልግም አቅሜ የሚመጥነው ይህ ነው ያለ ማንኛውም ሰው ገዝቶ በጥሩ አያያዝ እንዲይዘው ከአቅሙ በላይ ጭነት እንዳያበዛበት የዘይቱን ጊዜ እንዳያሳልፍ የካምቢዮና ዲፈረንሽያል ዘይቱን እንዲሁም የእግር ሰርቪስ ሰዓቱን ማለት ነው ወዲያው ማረግና መከታተል ይኖርበታል እንዲሁም ባልስትራ ቼክ ማድረግ አለበት እነዚህ ለአንድ ተሽከርካሪ ወሳኝ ነገሮች እንደመሆናቸው መጠን እንግዲህ አደራ ልንል እንችላለን ማለት ነው እናም ይህ የቻይና ሲኖ ኤፍኤስአር በመዲናችን አዲስ አበባ በ2023 ሞዴል አሁን ባለንበት ወይም በያዝ ነወር በ4 ሚሊየን 600 ሺ ብር እየተሸጠ መገኘቱን ከመሸጫ ቦታ ያለውን መረጃ አድርሰውናል በእርግጥ በመረጃው ላይ ያደረስኳቸው እነዚህ ሶስቱም አይነት መኪኖች 50 ፐርሰንት በባንክ ምቹ ሆነው ለሽያጭ መቅረባቸውንና እየተሸጡ እንደሆነ ከመሸጫ ቦታ ላይ ያገኘ ነው መረጃ ያመላክታል ስለሆነም እንግዲህ አጠር አጠር ለማድረግ ያክል ስሞክር የስፖንዳና ለአንዳንድ ለታርጋና ለሶስተኛ ወገን ወጪ የሚሆነውን በመጀመሪያ ላይ ባስቀመጥኩላችሁ ኦባማ ጋቢናው ላይ ባስቀመጥኩላችሁ መረጃ የዛ ዋጋ ለሱም እንደሚሆን እንግዲህ ይህ መረጃ ታሳቢ ማድረግ ይኖርባችኋል እያልኩኝ በቀጥታ ወደ ቀጣዩና ወደ መጨረሻው መኪና መረጃ የማመራ ነው የሚሆነው እሱም ፎቶን ኤፍኤስአር ይባላል ይህ መኪና በሀገራችን የገባው በቅርቡ ቢሆንም በብዛት እየተሸጠ እንደሚገኝ ለማወቅ ችለናል በእርግጥ የመኪናውን ጥንካሬ እና የሞተሩን ሁኔታ ለማወቅ ብንሞክርም በቅርቡ ከመግባቱ ጋር ተያይዞ እንግዲህ ማወቅ አልቻልንም አንድ የማይካድ እውነት ግን ከቻይና ወይንም ሲኖ ኤፍኤስአር በላይ በዋጋውም ሆነ በሽያጭ ደረጃ ማለት ነው በላጭ ሆኖ አግኝተነዋል ወደፊት የመኪናውን ሁኔታ እየተከታተን ለአድማጭ ተመልካቾቻችን የምናስቃኛችሁ መሆኑን እየገለጽን ይህንን ፉቶን ኤፍኤስአር አዲሱን መኪና በ2023 ሞዴል አሁን ባለንበት ወር በመዲናችን አዲስ አበባ አምስት ሚሊየን ስምንት መቶ ሺ ብር እየተሸጠ እንደሚገኝና አምሳ ፐርሰንት በባንክ እንደሚመቻች ከመሸጫ ቦታ ላይ ያገኘነው መረጃ ያመላክታል እርግጠኛ መሆን ያለባችሁ ነገር ኦባማ ጋቢና ኤፍኤስአር ሲኖ ኤፍኤስአር እንዲሁም ፎቶን ኤፍኤስአር በመኪኖቹ ላይ እንጂ ለስፖንዳ ማሰራና ለታርጋ ወጭ የሚሆነው ዋጋ የሁሉም መኪኖች አንድ አይነት ነው እንግዲህ የነዚህን መኪኖች ስፖንዳና ሌሎች ወጪዎችን ተሳቢ ለማድረግ አምስት መቶ ቢያንስ ወጭ እንዳለባቸው መረዳት ይኖርባቸዋል ለዛሬ ያቀረብላችሁ ቪዲዮ እንደወደዳችሁት አንጠራጠረም ላይክ ማድረጋችሁን ደግሞ እርግጠኛ ሆኑ በሌሎች ጊዜ እንደዚህ አይነት መረጃ እንዲያመልጣችሁ ከፈለጋችሁ ይህን ቻናል ሰብስክራይብ ማድረጋችሁን አትርሱ እያህልን እንግዲህ ለዛሬ ያቀረብላችሁ መረጃ ይህን ይመስላል እስከ ፍጻሜው አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ መልካሙን ሁሉ ተመኘን